እኔ ሀፍተን አናብዚ ቻው እጃችሁ ላይ ጫኑ እሷ ላይ ጫኑ እድኩማ ብለ ዕላ ጫኑ ባልሽት አለ ሰባይ ክበሎ ሱዳን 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 ንህወት ክዝደለ የመንፈስ ንህወት ክዝደለ የመንፈስ ለቂቁ ኸይድ ለቁ ሄዳ አይቀርበክኒ አይቀርብሽ ስነ አምላክ ተገለ አንቺ እግዚአብሔር ነው ተገለ ናምላክ አትኾኒ ለእግዚአብሔር ነው ተመጣ ከዘር የመጣ ከብዘር ዝመጸ ህይወትሽን የፈለገ ንህወት ክዝደለ ተደጋጋሚ ተደጋጋሚ በህልም የሚገለጥ በህልም ዝግለጽ ያ መንፈስ ትመንፈስ ሰበራል ዛሬምሽ ሎምሸት ክስበሪ አያገኝሽም አይረክበክኒ በልብሽ ያለ ጌታ መንፈስ ነው አብልብ ኸዘሉ ናይ እግዚአብሔር መንፈስ ይሁን በልብሽ ባለ ነው የምትገለጭ አብልብ ኸብዘሉ ያክትገለጽ ዛሬ ይሰበራል ሎም ክስበሪ እረፍት ይሆንልሻል እረፍት ሆነልኩሚ ሆነልኪ ባለሽ ይምጣ ሰባይ ይምጣ አሜን ይምጣ ይምጣ ንጸሊ ረእካ ስለዘለሁ አይቻለሁ ሎምሽት አሪማ ሐጂ አሁን መንፈስ አለቀ ነፍስ አለቀ አምራ አለቀ ሐዛዊራ እሺ ሰላም የትቆየሽ እዴ አብጽንህከ ሰላም ሰላም ወየጥፋው ቢየ ሺ ኢስ ቶታል ፍሪ ፋሚሊ መጣ መንፈስ ከፋሚሊ ዝመጸ መንፈስ ራስሽን ሊገድል ያለ መንፈስ ፈጥቀት ለዝገብ በህል የሚገለጥ መንፈስ መንፈስ ራይ ላይሽ ላይ ተራግፏል ካምላላ ተራግፏል you are free ሰው ነጻ ይኸ ባልሽን ዌልካም በይ ሰባይክ ዌልካም ሰላም ተቀበይ ሰላም ተቀበል ያ አንተ ለታኝ ሃሌሉያ ተመስገን ታክ ጂዘስ لا اسمع كله حقص سلام شي بزال سلام خبزي عرفت خبزي عرفت شي بزال سبعي قرب غزي خمطيو باليش بقرب غزي متان ابزي كون نغر تخوني اليوم بمايتش النغر يونا زلو زلوه ايه ملالو باملاح تراي دخو باغزابير بيشارمي اسكيو مت سبعيك باليش نجاشون صباح سوني تبقيس كلغي نابي السودان السودان ንጽነህ ቃል ጸጋ ክርስቶስ ከመጣነጽኩም ሙሉ እምነት አለውና ንጽነህ ቃል ጸጋ ፍልጠት ምስትደልዩ kebron ministry@gmail.com በመጽሐፍ ናይ መስገባ ሀበሬታ ክትረክቡ ወይ አብታህት ዘሎ ሊንክ በመጥቃም ትምርት መጽሐፍ ቅዱስ ክትመስገቡ ከመትኹሉ እንደሐበርና ከሙድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ بخبري نقدم كم اون بحواري حنشي مستدالو مصحفتن سيديتاتن نمركب بزاب سكرين زولو تليفون قطري ركبونا ازي نايت اقا اقل قلوت نبوزحات متان كبتسه اجامكم بممركات تخافال ازبرخات كتكونو اتدليو نايزي منستري بارتنشيب ويحابيركم عيات متان كتكونو اب kebronpartnership@gmail.com بمصحف وي بزاب سكرين زولو تليفون ركبونا نسخاتكم بروخاتيكم